ገና ከጅምሩ በጠንካራ መሰረት ላይ ስንዋቀር ትልቅ ራይ ሰንቀን መንገድ ስንጀምር የብዙዎች ህልም ሲሰመር እኛ ከጎናችሁ ነበርን። ዛሬም በእድገት ማማ ላይ ከፍ ብለን በግሩም ፍጥነትና ቅልጥፍና ያገለገልን ለእቅዳችሁ መሳካት ተስፋና ጥንካሬን ያስታጠቀን ካለማችሁት ግብ ከስኬታችሁ ደጃፍ በጊዜ ልናደርስ ዘመን ያበረከተልንን የባንክ ቴክኖሎጂ ተላብሰን ከጎናችሁ ተገኝተናል። ስታመርቱ ስትነግዱ ስትገነቡ ስትጓዙ ስትሸምቱና ስትቆጥቡ እኛ ዘወትር አብረናችሁ አለን። ሲንቄ ባንክ በአንድነት ወደ ስኬት። እንደምን አመሻችሁ የተከበራችሁ ተመልካቾቻችን። ከኢቲቪ 57 ወደ ስፖርት ዜናዎቻችን አለፍን። ሲንቄ ባንክን እያመሰገንኩኝ ከዜናዎቹ ጋር ነጻነት ጫን ያለው ነኝ። የኢትዮጵያ ንግድ ባንክ ሴቶች እግር ኳስ ክለብ የ2016 የኢትዮጵያ ሴቶች ፕሪሚየር ሊግ ዋንጫ አሸናፊ መሆኑን አረጋገጠ። በኢትዮጵያ ሴቶች ፕሪሚየር ሊግ 25ኛ ሳምንት ድሬዳዋ ከተማን በግማሽ ደርዘን ግብ ያሸነፈው ኢትዮጵያ ንግድ ባንክ ለተከታታይ 4ኛ ዓመት የፕሪሚየር ሊጉን ዋንጫ አሳክቷል። ኢትዮጵያ ንግድ ባንክ በመሳይ ተመስገንና ሴናፉ አቁማ ሁለት ግቦች እንዲሁም ባረጋሽ ካልሳና አሪያት አዶንግ ተጨማሪ ኳሶች ድሬዳዋን 6-1 መርታት ችሏል። ውጤቱን ተከትሎም ክለቡ አንድ የሊጉ የዓመቱ የመጨረሻ ጨዋታ የቀረው በሰበሰባቸው 62 ነጥቦች ሻምፒዮን መሆኑን አረጋግጧል። በአሰልጣኝ ብርሃኑ ግዛው የሚመራው የኢትዮጵያ ንግድ ባንክ ሴቶች ክለብ ለሰባት ጊዜ ነው የፕሪሚየር ሊግ ዋንጫን ማሳካትም የቻለው። ዛሬ በተደረጉ ሌሎች ጨዋታዎች ቅዱስ ጊዮርጊስ ልደታ ክፍለ ከተማን በሃና ታደሰ ብቸኛ ግብ በማሸነፍ ከወራጅ ቀጠና ወጥቶ በሁለት ነጥብ ከፍ ሲል ልደታ በምትኩ ቀጠናውን ተቀላቅሏል። ሁለቱ ክለቦች በመጨረሻ ሳምንት ምርሃ ግብር በሊጉ ለመቆየት ከፍተኛ ጥረት ያደርጋሉ። የክለቦቹን ውጤት ተከትሎ ይርጋ ጨፌ ቡና ወደ ከፍተኛ ሊግ መውረዱን አረጋግጧል። በኢትዮ ኤሌክትሪክና ይርጋ ጨፌ ቡና መካከል የተከወነው ሌላኛው ጨዋታ በኤሌክትሪክ አራላባዶ አሸናፊነት ተጠናቋል። ኤሌክትሪክ ከሐዋሳ ከተማ ጋር በነጥብ በመስተካከል ሶስተኛ ደረጃ ላይ ሲቀመጥ ይርጋ ጨፌ ቡና ቀደም ብሎ በተከወነው ሌላኛው ጨዋታ መውረዱን አረጋግጧል። የተመሰረተበትን 80ኛ ዓመት መቻለ ኢትዮጵያ በሚል መሪ ቃል እያከበረ የሚገኘው የመቻለ ስፖርት ክለብ በቀጣይ የሚያከናውናቸውን ዝግጅት አስመልክቶ በስካይላይት ሆቴል መግለጫ ሰጠ። የስፖርት ክለቡ የ10 ኪሎ ሜትር ሩጫ፣ ሲምፖዚየምና ሌሎች በርካታ ፕሮግራሞችን ሲያከናውን ቆይቷል። በቀጣይ ከሚያከናውናቸው ጉዳዮች መካከል የዩጋንዳውን ኪታራ እግር ኳስ ክለብ ከመቻል እግር ኳስ ክለብ ጋር የሚያደርጉት የወዳጅነት ጨዋታ አንዱ ሲሆን ጨዋታው የሚደረግበትን ቦታና ሰዓት ይፋ ሆኗል። የኢንተርናሽናል የእግር ኳስ ውድድር የፊታችን እሁድ ሐምሌ 7 ቀን በአዲስ አበባ ስቴዲየም እናደርጋለን። በዚህ ፕሮግራም ላይ ዋናው ዝግጅት ይህንኑ 80ኛ ዓመት ምክንያት በማድረግ ጥሪያችንን የተቀበለው የኡጋንዳው የኮንፌዴሬሽን ካፕ አሸናፊ የሆነው የኪታራ ስፖርት ክለብ በነገው ዕለት አዲስ አበባ ይገባል። ቡድኑ የሁለት ቀናት ልምምድ ካደረገ በኋላ የፊታችን እሁድ ከመቻል ስፖርት ክለብ ጋር የወዳጅነት ጨዋታ በ10 ሰዓት ያደርጋል። ሁለቱ ክለቦች ከሚያደርጉት ጨዋታ በተጨማሪ በኢትዮጵያ አርቲስቶችና የቀድሞ የመቻል ስፖርት መካከል እንዲሁም በመንግስት ባለስልጣናት ጄኔራሎችና ባለሀብቶች መካከል የወዳጅነት ጨዋታ ይከናወናል ተብሏል። በእለቱ በክብር እንግድነት ቅዳሜ ኢትዮጵያ የሚገባው የቀድሞ የማንቸስተር ዩናይትድ ተጫዋች ፖርቱጋላዊ ሉዊስ ናኒን ጨምሮ በብዙ አፍሪካውያን ዘንድ ተወዳጅ የሆነው የቀድሞ የአርሰናል ኮከብ ናይጄሪያዊ የሆነው ኮካኑ በእለቱ ከመታደም ባለፈ የሜዳ ላይ እንቅስቃሴ ሊያደርጉ ይችላሉ ተብሏል። ከስፖርት ክለቡ ጋር በቀጣይ ስለሚኖራቸው ቆይታም ተገልጿል። እነዚህ ሌጀንዶች ወደ ሀገራችን መምጣት አንደኛ ወጣቱን ኢንስፓየር ያደርጋል፣ ሁለተኛ ደግሞ በተያዘላቸው ፕሮግራም መሰረት ሀገራችን ኢትዮጵያ ያለው የስፖርት እንቅስቃሴ ምን እንደሚመስል በቅርብ የመረዳት እድሉ ይኖራቸዋል። ከዚህ በተጨማሪ ደግሞ በተያዘላቸው ፕሮግራም መሰረት የመቻል ስፖርት ክለብን ሙዚየም ይጎበኛሉ። ከሙዚየሙ በተጨማሪ ደግሞ የስፖርት ክለቡን ፋሲሊቲዎች የሚመለከቱ ይሆናል። ከዛ በተጨማሪ መቻል ስፖርት ክለብ በእድሜ እርከን የሚያደርጋቸውን የልምምዶችን ይከታተላሉ።
በከታይ ከኢትዮጵያ እግር ኳስ ፌዴሬሽን ጋር በመተባበር የካፍ ዲ ላይሰንስ ስልጠና እንደሚሰጥ እንዲሁም የግብ ጠባቂዎች ስልጠና ከዴንማርክና ደቡብ አፍሪካ በሚመጡ ባለሙያዎች ይሰጣልም ተብሏል። እንደ ዩጋንዳው ክለብ ሁሉ ከሌሎች የአፍሪካ ክለቦች ጋር የወዳጅነት ጨዋታ ባለፈ አብሮ ለመስራት ያደረጉት ስላለው እንቅስቃሴ ከኢትዮጵያ ቴሌቪዥን ለተነሳላቸው ጥያቄ የመቻል እግር ኳስ ክለብ ቴክኒክ አማካሪ ኢንስትራክተር አብርሃም መብራቱ ምላሽ ሰጥተዋል። ቅድሚያም የጋበዝ ነው የኢስት አፍሪካን ክለብ ነው። በቀጣዮቹ ክሮቻችን ግን የመቻል ስፖርት ክለብ በአፍሪካ ካሉት ጠንካራ ክለቦችን አንዱ ለማድረግ እየተሰራ ነው። ይህንን ደግሞ ለማድረግ በቦርዱ በኩል በየምዕራብና የሰሜን አፍሪካ ሀገሮች ክለቦች ጋር የተለያዩ ወዳጅነት ጨዋታዎችን ለማድረግ ዝግጅቶችን እያደረግን ነው። ክለቡን ከማዘመን አንጻር በኢስት አፍሪካ ላይ ብቻ መወሰኑ የበቂ ሆኖ ስላልታየ የበለጠ እንዳልሽው ወደ ምዕራቡም እና ወደ ሰሜኑ የጎራ ማለታችን አይቀርም። በመጪው እሁድ በአዲስ አበባ ስታዲየም የሚከናወነው መርሃ ግብር በመግቢያው በነጻ እንደሆነና በእለቱ የስፖርት ቤተሰብ በአዲስ አበባ ስታዲየም እንዲታደም ጥሪ ተላልፏል። ዘገባው የባልደረባችን ምህረት ተስፋዬ ነው። ከውጭ በአውሮፓ ዋንጫ ቀሪ የግማሽ ፍጻሜ ጨዋታ እንግሊዝ ከኔዘርላንድስ ዛሬ ምሽት 4 ሰዓት ጨዋታቸውን ያደርጋሉ። ሁለቱ ሀገራት በታሪክ ለሁለተኛ ጊዜ ለፍጻሜ ለማለፍም ይፋለማሉ።